ሰላም ለእናንተ ይሁን። ይሄን ቪዲዮ በተለያየ ቦታ በተለያየ ስፍራ ሆናችሁ ለምትመለከቱ ሁሉ በያላችሁ በሰላማችሁ ይብዛ። እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ከታይትሉ እንደምትመለከቱት ሄይ ራማ። አቤት። ወረቀት አለሽ? ትንሽ ካለው ቪዲዮ ምን ልል እንደፈለግኩኝ አንደርስታንድ የምታደርጉኝ ይመስለኛል። ብዙዎቻችን በድሮ ጊዜ የምናውቀው መነጽር የሚያረግ ሰው፣ ትልቅ ሰው መነጽር የሚያረግ ሰው በእድሜ ጋር ተያይዞ የሚመጣ እንደሆነ ነው የምናውቀው። በአሁኑ ጀኔሬሽን ከመቼውም ቀን ከመቼውም አመታት ከመቼውም ወራቶች በላይ ብዙ ሰው የመነጽር ተጠቃሚ እየሆኑ በአሁኑ ጀነሬሽን ያለን ሰዎች መተናል። ምክንያቱ ስፔሲፊክሊ ይሄ ነው ያ ነው ባልልም፣ ጀነሬሽን በጀነሬሽን የሚመጣ የአይ ፕሮብለም አለ። ግን በአሁኑ ጊዜ ኢቨን ትንንሽ ልጆች ብዙ የማይሰማ በድሮ ጊዜ ቢኖርም የአሁኑን ያህል አይደለም። ምናልባት አንዳንዶቻችሁ ይህንን እያወራው እየሰማችሁ ምናልባት ህፃናቶች ለኮምፒውተር፣ ለስልክ፣ ለተለያዩ ስክሪን ተጋላጭ ስለሆኑ የአይን ምናምን መጣ ልትሉ ትችላላችሁ። ግን ምንም አይነት ክሉ የሌላቸው ምንም አይነት እንደዚህ ስክሪን የማያዩ ልጆች እንኳን የአይን ችግር ያው ያለባቸው ህፃናት ልጆች አሉ። ሶ በተለይ እዚህ ሀገር ብዙ ኮምፒውተራይዝ የሆነ ነገር ነው የምንጠቀመው፣ ስልክ፣ ኮምፒውተር፣ ትምህርት ቤትም አሁን ኖትቡክ። እኔ ሀይ ስኩል በጨረስኩበት ጊዜ ኤቭሪቲንግ በኮምፒውተር ነበር የምንሰራው። ማታ ሆምወርክ የምሰራበት ጊዜ በኮምፒውተር አስታውሳለሁ። መብራት አጥፍተን ኮምፒውተር መጠቀም፣ ቲቪ ማየት፣ የተለያዩ ነገሮችን ለአይናችን የሚያመጡ ትልልቅ በሽታዎች አሉ። በተለይ በስልክ ላይ ማታ ማታ ቁጭ ብለን መብራት ሁሉ አጠፋፍተን ስልኩ ብቻ መብራቱን በርቶ የስልኩን የምንጠቀምበት ለአይናችን ዴንጀር አለው። ዛሬ ላወራ የፈለግኩት እሱን ሳይሆን እናቶች ለመጀመሪያ ጊዜ ልጆቻቸው መነጽር ሰብስክራይብ ሲሆኑ ያለውን ፊሊንግ እና እንደገና ደግሞ ትልቅም ሰው ለመጀመሪያ ጊዜ መነጽር ሰብስክራይብ ሲደረግ ያለውን ፊሊንግ የሚፈጥረው ፊሊንግ አለ። መነጽር ታዘዘልኝ ብሎ ደስ ብሎት የሚያረግ ሰው ያለ አይመስለኝም። ለመጀመሪያ ጊዜ እኔ መነጽር ሲታዘዝልኝ በጣም 2 ዓመት ሙሉ ነው የጸለይኩት እግዚአብሔር አይኔን እንዲፈውስ እና ማድረግ አልፈለኩም። የአይን የቅርብ ቪዥን ደህና ነኝ፣ ቅርቦችን ማንበብ እችላለሁ። የርቀት ግን ችግር አለብኝ። ሶ ስነዳ በማታ ስፔሲፊክሊ ማታ ላይ ያለ መነጽር አልነዳም። ሶ መጀመሪያ ጊዜ ሳረገው የመጀመሪያ ሳምንታት፣ የመጀመሪያ ቀናቶች ሊትራሊ ሄደክ ነበር የሚሰጠኝ እና በቃ ከእኔ ጋር አዳብት ለማድረግ በጣም ጊዜ ወስዶበታል። በጣም ስለጠላሁት ደግሞ የአይ ካንታክት ለማድረግ ሞክር ያለሁኝ። እሱ ደግሞ ጥፍር ሲኖረን ለማውጣት ለማስገባት ራሱን የቻለ ሌላ ፕሮሰስ ነው። ሜንሊ ዛሬ የማወራው እናቶች ከአንዲት እህት ጋራ ላስት ያለፉት ጊዜያቶች ላይ ልጇ የመጀመሪያ ልጇ ሰብስክራይብ መነጽር ተደርጎ አለቀሰች። በጣም ተሰማት እና እኔም ነገሩ አስደነገጠኝ እና ምንድን ነው
ስል ያው መነጽር መታዘዙ እንዴት ነው? በዚህ እድሜው ትንሽ ልጅ ሆኖ በዚህ እድሜው መነጽር ታዘውለት እንዴት ነው? ገና እኮ ህፃን ነው፣ ገና ስንት ፊውቸር ያለው ነው፣ ገና ስንት የሚጠብቀው ነው፣ ገና ላይፍን እኮ አልጀመረም ብላ አለቀሰች። እና እኔ ደግሞ ይሄ እኮ ዲስ ኢዝ ናት ዘ ኤንድ ጀስት መነጽር ማድረግ እኔ በእሷ ቦታ ሆኜ ራሴን አስቀምጫ አየሁት። ሶ አይ ፊል እኔም ብሆን እንደዛ ልጆች ይሄ ነገር ሀብን ቢሆን እኔም የሚሰማኝ ስሜት ይኖራል። ደስታን ሳይሆን ውስጥ የሚገባ ሀዘን ይኖራል። ያለ መነጽር ታውቃላችሁ፣ ልጆች መነጽር ሲያደርጉ እንደማያደርጉ ሰዎች ሆነው አይደለም በነፃነት የሚጫወቱት። መሮጥ አለ፣ ምንም እግራቸው እጃቸውም አያርፍም። ሶ በዛ መካከል ብዙ ሰዎችን አውቃለሁ፣ መነጽር ኦልሞስት ኤቭሪ ማንት ኤቭሪ ትሪ ማንት የሚቀይሩ ሰዎች አሉ፣ እየተሰበረ ማለት ነው። ሶ ለነሱ ይሄንን ማድረግ ማለት በጣም በጣም ቻሌንጂንግ ነው። ሰው አውቃለሁ ለቤተሰብም ቻሌንጅ እንደሚያደርግ። ዛሬ ወደዚህ የመጣሁበት ትልቁ ምክንያት ወላጆች ለልጆቻችሁ መነጽር ታዞላችሁ መጀመሪያ የሚሰማችሁን ፊሊንግ አይ ቶታሊ አንደርስታንድ እና ይሄንን ፊሊንግ በአንድ ነገር እንድትቀይሩ ትፈልጋለሁ፣ እግዚአብሔርን በማመስገን። አይ ኖ ዲስ ሳውንድስ አ ሊትል ቢት ዊርድ፣ ግን እኔ በተቸገርኩበት ጊዜ መነጽር በቃ ማታ መንዳት አልቻልኩም፣ ሩቅ ማየት አልቻልኩም። ላይክ ምንድን ነው አይ ቲንክ በጣም ያኔ ወደ ቲኔጀር መጨረሻ እድሜ ወደ ሀያዎቹ ጀማሪ ላይ ግን ሪፊውዝ አድርጌ ረጅም ጊዜ ቆይቻለሁ። እና ከዛ መነጽር ማድረግ ስጀምር ላይክ ዲስ ኢዝ ሌላ ዓለም ነው ለእኔ ያለው ጥራት ያለው ክሊር መሆን ብዙ ነገሬን ቀረፈልኝ። ሶ በምን እናመስግን? መነጽር ስለታዘዘለት ነው ወይ ለምትሉ ሰዎች አትሊስት ሁለተኛ ኦፕሽን አግኝተናል። እኔ ይህንን ነው የምለው፣ ሁለተኛ ኦፕሽን አግኝተናል። እግዚአብሔር ይህንን ጥበብ የሰጣቸው ለእነሱም ራሱ ድንቅ ነው። ጸልዩ፣ እግዚአብሔር መፈወስ ይችላል። እንትን መቃወሚ አይደለም፣ ግን በመነጽር በኩል መነጽር በማድረጋቸው በኩል አትሊስት አንድ ያላቸው ችግር እንደተቀረፈ አስቡ። ይሄ መገኘቱ በራሱ አንድ ትልቅ ነገር ነው። አይ ነው ስታዩቸው ስትራግል አድርገው ስታዩቸው መነጽራቸው ተሰብሮ በዛ መካከል የሚያረጉትን መውጣት መግባት መውረድ የሆነ ያላቸው ጥረት ራሱ ስታዩት የሆነ ውስጣችሁ እንደ ቤተሰብ የሚያዝ ነው ነገር ይኖራል። ስለዚህ እሱ እንዳለ ሆኖ አት ደ ሴም ታይም ሀይ የሆነ ብራይት የሆነ ሳይዱን ደግሞ አስቡ። ይሄ ልጅ ይቺ ልጅ አትሊስት በመነጽር ማየት ችላለች፣ አትሊስት በመነጽር ማየት ችሏል። እንዲሁም አዲስ የሆናችሁ ትልልቅ ሰዎች የሆናችሁ በመነጽር ለመጀመሪያ ጊዜ ለታዘዘላችሁ ከመነጽሩ ጋር አጀስት ማድረግ የከበዳችሁ በቃ የሆነ ደስ የሚል ፊሊንግ የለውም እውነት ለመናገር ማለት ነው። ያረጋችሁ ያላችሁ ሰዎች ታውቃላችሁ ይህንን የማወራውን እና እግዚአብሔርን እናመስግን። ይሄስ እድል ባይሆን ይሄስ ኦፕሽን ባይኖረን አልነዳም ማታ። ይሄ ኦፕሽን ባይኖረኝ ረጅም ማየት አልችልም። ይሄ ኦፕሽን ባይኖረኝ ብዙ ነገር አለ። የእግዚአብሔር ፈውስ እንዳለ ሆኖ አንዳንድ ሰዎች እኔ ረጅም ጊዜ ጸልያለሁ እግዚአብሔር ብዙ አይኖቼን እንዲፈውስ ሰው በዚህ እንድቆይ ከሆነ ፈቃዱ ደግሞ በዚህ አለሁኝ። ሶ ይሄ ለእኔ ሁለተኛ ኦፕሽን ትልቅ እግዚአብሔርን የማመሰግንበት መንገድ ነው። ስለዚህ ቤተሰቦችን ኢንካሬጅ አረጋለው፣ ልጆችን ኢንካሬጅ አረጋለው፣ ትልልቅ ሰዎችን ኢንካሬጅ አረጋለው፣ በእድሜ የገፉትን ሰዎች ኢንካሬጅ አረጋለው። ቢ ሃፒ ቢ ቴንክፉል። ይህንንም እድሉን ማግኘት ራሱ ከእግዚአብሔር የተነሳ ነው። ይህንንም ጥበብ የሰጣቸው እግዚአብሔር ነው። ስለዚህ መነጽር ሲደረግልን ላይክ የመጀመሪያ ጊዜ ሁሌ ይህንን አስቡ። ይሄም ኦፕሽን ሆኖ መገኘቱ ከእግዚአብሔር ነው። ዛሬ አጠር ያለ ቪዲዮ ነው የምሰራላችሁ።
just specifically ይሄንን በተመለከተ ነው የዛችን እናት ሪአክሽን አይቼ ይሄንን ለምን አልሰራም በያሰብኩኝ። ለመጀመሪያ ጊዜ የኔ ልጅ ከዚህ ስቶሪ ጋር አይገናኝም ግን ልበል ጥርሷ ካብሪ ነበረው የሁለት ጥርሶቿና መውለቅ አለበት አሉ። ልጅ በነበረችበት ጊዜ አወለቁት ሲልቨር ቲዝ ተክተው ሰርተው ምን ብለው ምናምን በፈቃዳችን ያው አበጅተው ልክ ከሩሟ ስትወጣና ተሽሏት በኋላ ማውራት መሳቅ ስትጀምር ጥርሷን ሳየው ብዬን ያለቀስኩት። ለምን ሌላ ጥርስ በቃ እኔ ማላቃት ልጅ ጥርስ በጣም ሰው ይቀይራል እና በጣም አለቀስኩ። ያ መጨረሻው አይደለም፣ ያ ጥርስ አሁን ወልቆ ሌላ የራሷ ጥርስ በቅሏል። እና ላይፋችን ላይ እንዲህ አዳዲስ የሆኑ በጤና ረገድ የሚመጡ ነገሮች ሲኖሩ ቻሌንጅ ያደርገናል። በእርግጥ እንደዚህ ጋር ሁኝ እንደማወራው በርቱ አይዟችሁ እንደምለው ላይሆን ይችላል። አንዳንድ ነገር ፌስ ቱ ፌስ ስትገናኙ የምታረጉት ሪያክሽን ይለያል። እና በአጭሩ ግን ልል የምፈልገው ስፐሲፊክሊ መነጽር ለምታረጉ ለመጀመሪያ ጊዜ መነጽር ለታዘዘላችሁ ሰዎች ቢ ቴንክፉል። በጣም መወደው ወንድም ያለኝ እና መነጽሩን የመጀመሪያ ጊዜ ታዘውለት ዮኒ ዋ ዮኒ ይልግድ አልኩት እና ሲስቱ የኔ መነጽር አድርጎ ያማረበት ሰው አላየሁም አለኝ ማለት ነው። አትሊስት ዩ ሉክ ስማርት ብየዋለሁ እና ይህ ነው። ይሄም አንድ ነገር ነው፣ ጀስት ልበል ብዬ ነው። እና መነጽር ባያምርብንም አትሊስት ስራውን መስራት ችሏል። አትሊስት አንድ ነገር ማድረግ ችለናል። ሁሌ ዳውን ሳይዱን ሳይሆን ብራይት ሳይዱን እናስብ። ይሄንን ነው የምለው። ከኔ ጋር ስለነበራችሁ አመሰግናለሁኝ። ቴንክ ዩ ሶ ማች። ብዙ አዳዲስ ሰብስክራይበሮች እየገባችሁ ነው፣ ደስ ብሎኛል። ላመሰግናችሁ ፈልጋለሁኝ። ታፒኮችን እየጨመራችሁ ልኝ ያላችሁ ሰዎች አላችሁ፣ በዛ ታፒክ ላይ ሰራለሁኝ። ይሄንን ነው የምለው። ከኔ ጋር ስለነበራችሁ አመሰግናለሁ። እኔም ከእናንተ ጋር ስላጠፋሁት ጊዜ ደስ ብሎኛል። በዚሁ አጋጣሚ ምላችሁ ካመንት ጻፉልኝ። ለመጀመሪያ ጊዜ መነጽር ሲታዘዝላችሁ ምን ተሰማችሁ? እኔ በውስጤ በጣም አዘንኩኝ። ማድረግ አልፈለግኩም። በሰው ፊት ትንሽ ኢምቤረስ ተሰማኝ። መነጽር ማድረግ ራሱ መልመድ በቃ ቢውሪን የወሰደው ያህል መሰለኝ እና ከዛም የተነሳ ነው ወደ አይ ካንታክት ልገባ የተገደድኩት በጊዜው። አሁን እሱን አላረግም። ሶ ዳውን ተሰምቶኛል። ከዚህ ጋር አጀስት አድርጌ እስክዋሃድ ድረስ ጊዜ ፈጅቶብኛል። እናንተ ምን ተሰማችሁ? ወላጆች ይህንን የምታዩ ካላችሁ ልጆቻችሁ ለመጀመሪያ ጊዜ መነጽር ሲታዘዝላቸው ምን ተሰማችሁ? ሼር አርጉት፣ ያላችሁን ሀሳብ ሼር አርጉ። ሌላ ወላጅ የሆነ ሰው እንደዚህ አይነት ኢሹ ያለው ሰው የእናንተን ካመንት ሲያይ ይጽናናል። ብቻዬን አውሬ አልሁን፣ እናንተን በካመንት ተባበሩኝ። ይህን ነገር አንድ ላይ ነው የምናስኬደው፣ አንድ ላይ ነው የምንቀጥለው። ይሄ ቻናል የሁላችንም ቻናል እንዲሆን ነው የምፈልገው። ብቻዬን ማውራት አልወድም። አብረን እንስራ። የእናንተን ካመንት ጊዜ ወስጄ አነባለሁኝ። ስለዚህ ካመንታችሁን ጻፉልኝ። ምን ተሰማችሁ? ከኔ ጋር ስለነበራችሁ አመሰግናለሁ። መልካም ቆይታ። ባይ ፎር ናው።